بسم الله الصلاة والسلام على رسول الله صلى الله عليه وسلم يا تكبراتشو يا تي في افريكا يا ماد بروجرام تكتاتايوتش انقدي كذيبة فيت يا مارا بروجرام ازدقايتن نانتغا درسنال انقدي كويتاتشون كنياغا يادرغاتشو سلونا يا مساقنن زاري رقمو بتمساساي ماد يتلي مقباينت يزن كربنال انقدي كنياغا اندتونو يا يتأيكن وندم شيف عبدوغا كويتاتشنن እናረጋለን ማለት ነው ሼፍ አብዱ እንግዲህ ዛሬ የሆነ ቴብሉ ላይ አዲስ ነገር ይታየኛል እዚህ ጋር ምንድነው ፓስታ እንደገና እንቁላል እዚህ ጋር ስጋ ምናምን ዛሬ ትንሽ ጫን ያለ ትንሽው ምግብ ትንሽ ካፍ ያለ ሜን ኮርስ ያዘጋጀን ይመስለኛል እስቲ ምንድነው ዝግጅታችን ዛሬ ቢስሚላሂ ራህማን ራሂም ወዲ አፍሪካ ማድ ፕሮግራም ተከታታዮች እንደምን ሰነበታችሁ እንግዲህ ባለፈው ያዘጋጀንላችሁን እኛ ጋር ሆናችሁ አብራችሁ በመስራት እንደሞከራችሁትና አስተያየታችሁንም እየተቀበልን ጥሩ ነው በርቱ ያላችሁን ስለሆነ እኛም ደሞ ከዛ ከፍ ይያልን ካትክልት ከፍ ይያልን ስጋ እየጨመር ነው የዛሬው ኢንሻአላ በጣም ቀላልና ቤታችሁ ውስጥ በ ትንሽ ሰዓት የማይወስድ ነገር ነው እናሳያችሁ ኢንሻአላ ስፓጌቲ አለ ስፓጌቲውን እንቀቅልና ከቀቀልነው በኋላ በ እንቁላል ኦኬ አብረን ሚክስ እናረጋለን ከዛ በኋላ ቺዝ ነገር አለ ያለውን ቱም ወይም ነጭ ሽንኩርት አለ በስጋ ጠብሰን በመጥበሻ እንደ ፓስታ ፎርኖ ግን በመጥበሻ በመጥበሻ ነው አዎ የማይገለበት ፓስታ ፎርኖ ቺዙ እና እንቁላሉ አብሮ ይዘዋል እንግዲህ ለሱ የሚያስፈልገን ግብአት ስጋ አዘጋጅተናል ኦኬ በጣም ቺዝ አዘጋጅተናል እኛ ምንድነው ምንለው ሞርቶዴላ ወይስ እንደገና ነጭ ሽንኩርት አዘጋጅተናል አልከተፍንም ያልደቀቀ ማለት ነው አልደቀቀ በኋላ ሚክስ እናደርጋለን እንቁላል አለ እንቁላል ወደ 4 5 እንቁላል እንጠቀማለን ስፓጌቲ አለ ይሄው የፓስታችን ውሃ ተዘጋጅቷል ፓስታችንን ስለዚህ በፓስታን ጀምራለን ማለት ነው ፓስታን ጀምራለን ለዚህ ውድ የተከበራችሁ የቲቪ አፍሪካ የማድ ቤት ተከታታዮቻችን እንግዲህ እንዲህ ያለን ከእናንተ ጋር ቆይታችንን ያው ምንድነው እንቀጥላለን ያው አብዱ መጀመሪያ በፓስታ ፓስታ መቀቀል ነው አይደል ነው ውሃ መጀመሪያ እናሞቃለን ፓስታውን እዛ በመጨመር ፓስታው በጣም አሪፍ አዎ በጣም አሪፍ እዚህ ጋር ይታየኛል ዘይት ዘይቱን ዘይቱን ወይም የወይራ ዘይት ይታየኛል ጋር በጣም አሪፍ እሱን እንጠቀማለን ኖርማል ዘይት መጠቀም ይችላል ምንም ችግር የለውም እንደው ካለ ቤት ላይ ያለው አሁን አዎ ያው ከዚህ በፊትም የተናገረን እንደቆየ ነው እዚህ ጋር እኛ ይሄንን ምግብ ስናዘጋጅ ፕሮቶኮል ምናምን ጠብቀን አይደለም እንግዲህ ሁላችንም እዚህ ቤት ስናዘጋጅ የቆየነውን አይደል እንደ የምግብ አይነት አምጥተን ነው ቤት ምናዘጋጀው ነው የምግብ አይነት አምጥተን እዚህ ቴብል ላይ እንደው ይጠቅማል ያዝናናል በሚል ማህበረሰባችንን በተለይ ወንዶቻችን አባቶቻችን ወንድሞቻችን ምክንያቱም የማድ ቤት ስራ የእህቶቻችን የእናቶቻችን የባለቤቶቻችን ስራ ብቻ ነው የሚመስለን ያደግ ነው ግን ያ አይደለም እኛ መስራት እንችላለን የነሱን ጊዜ ሳንሻማ እንደውም ፍቅር ይጨምራል ቤት ውስጥና በዚህ መልኩ بنናዘጋጅ ማሻአላ ከቤት ዘበዶቻችን ጋር ያማረ ቆይታ ጊዜያችንም አላህ የተባረከ ቆይታ ያደርግልናል ኢንሻአላ ፍቅር ደግሞ ይጨምራል በጣም አዎ እኛ ያው ሁሉ ጊዜ እንደምንለው ከእናቶቻችን ከሚስቶቻችን ከማህበረሰቡ እንግዲህ በስደት ደሞ ውጭ ወጥተህ ከመታየው ነገር ከዛ ያወቀነው ነው ለዚህ ለአፍሪካ ለአንድ አይናችን ለአፍሪካ ቲቪ የምናረጋው በአፍሪካ ቲቪ እንደሚታወቀው የዲን ፕሮግራም የሚያቀርብ ቻናል ነው በዚህ መሃል ደሞ እኛ ደሞ የነሱ የሩፍ ሲያቀርቡኛ ደሞ የነፍሷን ያቀርብን ማሻአላ ይሄን ለማሳየት ነው እግር መንገዳችሁን እኛ የምንሰራውን እየተከታተላችሁ ብትሰሩ ተጠቃሚ ትሆናላችሁ ማሻአላ ብዙ ፋስት ፉድ ወይም ቶሎ ተሰርቶ የሚበላ ነገር ስለሆነ በጣም ለጤናም ለምንም ጥሩ ነው ማሻአላ በተለይ እድሜው ከፍ አዎ ሲልያው እንግዲህ ያው ዛች ሬንጅ ውስጥ ይገባ ሰው ትንሽ ፈራ ተባይላል በተለይ ተባይላል ጆው ይከለከላል ምንም ይከለከላል ስለዚህ ግን እኛ ጋር አብዛኛው ጊዜ አብዱ እንደውም አሁን እዚህ የምግብ አይነት ላይ እንትና ላይ ይሆኝም የተፈጨ
ነጭ ሽንኩርትና የተፈጨ ዝንጅብል አሁን እዚህ ጋር ሚክስ እናረጋው አንዳንዱ ያው ቲሸር ያው በውስጥ ያለ ሆነ እንዲሁ እዚሁ ስንሰራው እታይታላችሁ ኢንሻአላ ቆንጆ አሰራር ነው በጣም ቀላል ነው ኢንሻአላ እና ያው አለ ኢንሻአላ እቺን ነጭ ሽንኩርቷን ሳንከትፋት አብረን እንጠብሰዋለን በጣም አሪፍ ከስጋው ጋር እንጠብሰዋለን በጣም አሪፍ እሱን ፓስታችን ከመብሰሉ ትንሽ ደቂቃ በፊት ይሄንን አዘጋጃለን ሚክስ እናረጋውና ልክ እንደ ፉርኖ ነው ምን ሰራው ማለት ነው ያ ፉርን ሳይሆን በመጥበሻ ማለት ነው በጣም አሪፍ በመጥበሻ ይሰራል እሺ አብዱ እንግዲህ ያው ፓስታችን በሚገርም ሁኔታ በስላ እንደው ያው ተመልካቾቻችንም እንድንተን እንዲሉ ያው የፓስታ አቀጋቀል እጅግ በጣም ቀላል ነው በጣም ቀላል በጣም ዋይ ፈላል ያ መጀመሪያ ይፈላል ጨው ካለ ጨው ይደረጋል አንዳንድ ጊዜ እንዳይይዝ ዘይት ይደረጋል አሁን ፓስታችን በስሏል ደርሷል በስሏል ፓስታችን ከዛ በኋላ እንዳይያያዝ እናጠለዋለን በቀዝቃዛው ውሃ እናረጋለን በዚህ መልኩ እናጠለውና ውሃውን በጣም አሪፍ ይጣላል በጣም አሪፍ ማሻአላ በዚህ መልኩ ይጣላል ማሻአላ አንዳንድ ጊዜ ትንሽ ሊቆይ ስለሚችል በቀዝቃዛ ውሃ በዚህ መልኩ ቀዝቃዛ ውሃ ኦኬ እንዳያያዝ በቀዝቃዛ ውሃ በዚህ መልኩ ይሰራል ከዚህ በፊትም ባለፈው አንድ የመጀመሪያችንን ስንሰራ ይመስለኛል አይገስ እንደዚህ አድርገናል ሰርተናል አዎ ሰርተናል ይለያል ያ ስጎ ሰርተህ ምን ሰርተህ ፓስታ በመሃል አድርገህ ነው እዚህ ደግሞ ይለያል የፓስታችን ተዘጋጅቷል አሁን እንግዲህ ወደ ሌላው ስራችን እንሄዳለን እነዚህ ነጭ ሽንኩርቶች አሉ ነጭ ሽንኩርቶቹን እንከትፋቸዋለን ወይስ ምን እናረጋቸው በዚህ በእንደዚህ አይነት ቢላ እነዚህ ደምት በጣም ጥሩ ጣዕም ይሰጣሉ በጣም አሪፍ በዚህ መልኩ በጣም አሪፍ በዚህ መልኩ በጣም አሪፍ እንትንም አለ ልበል እንትን መምቻ ብናረን አለ አለ ግን እነዚህ እንቱን ጣሙን ታገኘዋለህ አንዳንድ ጊዜ ውሃው ይሄዳል በዚህ መልኩ ይሰራል እነዚህን አሁን መጥበሻችን እናዘጋጃለን ኦኬ እዚህ ጋር እንጠብሳቸዋለን በጣም አሪፍ ውድ የተከበራችሁ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ የዛሬው ፕሮግራም በዚህ መልኩ እየተስተናገደ ይሄደ ነው እናንተ ቆይታችሁን ከኛ ጋር ስላደረጋችሁ ያመሰገነን ያው የምንድነው እቺን አሁን እየሰራን ያለ ነው እንደ እንትን ነገር ነው እንደ ስጎ አይነት ነገር ነው ወይስ ስጎ አብረን ነው ምንሰራት ያውታል አሁን ተመልካቾቻችን ይሄንን ሚክስ እናረጋው መጥበሻ ላይ ነው እናረጋው እያየው ነው አሁን መጀመሪያ ነጭ ሽንኩርቷን በደንብ ጣዕም እንዲሰጠው ነጭ ሽንኩርቷን እንደዚህ በሰል እናረጋታለን ኦኬ በሰል እናረጋታለን መጥበሻ ላይ አድርገን መጥበሻ ላይ አድርገን ዘይት ምናምን እንጠቀማለን ኦኬ ትንሽ በጣም አሪፍ አይደል ከዛ ስጋችንን እናረጋለን ስጋችንን እንጠብሰዋለን በጣም አሪፍ ስጋችን ይጠብሳል አይ ትንሽ የዛሬው ለየት ያለ አዎ ለየት ያለ ጫን ያለ ነው ለምሳ የሚሆን ወይ እንደዛ አይነት ነገር ነው አይገስ የሚታየኝ ምክንያቱም ከዚህ በፊት የሰራናቸው ቀለል ያሉ ናቸው ለቁርስ የሚሆኑ ምግቦች ናቸውና ማሻአላ እና ውድ ሼፍ አው እንዲህ ደሞ አንዳንድ ጊዜ ምንድነው ቀደም በነግግራችን ላይ ለነፍስና ለጀሰድ የሚባል አለ እኛ ምን ሰራው ለጀሰድ ነው የሚል ለሰውነት ነው ለሰውነት ማቴሪያል ለሆነው ለሰውነት እንሰራለን ደሞ ለቀልብ ደሞ ዳይዎች አሉ እቺን ያዩ እነሱም እንደዚህ ሰርተን ጀሰዳቸውን ናም والله ያሳደጋሉ ይመጣሉና በዚህ ይስተካከል በሚል እስላም ደግሞ ሁለቱንም እንደ አንድ ነው የሚያዩ ማቴሪያል ምንድነው ይሄ ጀሰድ ምትለው አሁን እዚህ ጋ እንቁላል አለ ሳይገነባ ለሰላት እንቁላል አለን ማሻአላ እንቁላላችን እናረጋለን በጣም አሪፍ አራት እንቁላል እንጠቀማለን በጣም አሪፍ ማሻአላ ስለዚህ ውድ ቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንደዚህ ያዋዛን እንግዲህ እናንተም የተደሰታችሁ ያዋዛችሁ ማድ ቤቶቻችሁን ያሸበረቃችሁ ከቤት ዘመዶቻችሁ ጋር ከቤተሰቦቻችሁ ጋር ይሄንን የምግብ አይነት ያዘጋጃችሁ እንድትቋደሱ በዚህ አጋጣሚ እንጠይቃለን እንግዲህ ኢንሻአላ ያው እንቁላላችሁ መልኩ ማሻአላ እንትን ሽታው ራሱ አዎ በደም የሚጨረሻ ደስ የሚል አዎ በደም የነጭ ሽንኩርቱ ነው አዎ ነጭ ሽንኩርት አለው ሽታው በጣም ያ
دس ميل شتاله ما شاء الله هينو زيغا سلازي زيغا عبدو جسداتشن لا يسرال شيخوتشاتشن دغمو ايه زيغا نو سباجيتيون زيغا نارغالن ما شاء الله سباجيتياتشنن اوكي ما كانله ما هون نشفوالن اوكي በጣም አሪፍ ማሻአላ እንግዲህ ያው ተመልካቾቻችን ከዚህ በፊትም እየተነጋገረን እንዳለ ያው እንድትቆጥሩልን የምፈልገውኛ የፕሮቶኮል ሰዎች አይደለንም አንዳንዴ በጣም ፕሮቶኮሉን የተበቀ ስቱዲዮ ላይ ይሰራል እንግዲህ የሚቀርጹ ወንድሞቻችን ይነግሩናል ለቀረጻ እንጂ ምግብ አይበላም በኋላ አሁን ይስሉታል በጣም በሚያሳዝን ሁኔታ አዎ እዚህ ጋር ፓስታው ላይ እንቁላላችን እናረጋለን ማሻአላ እንቁላላችን እናረጋለን ማሻአላ ስለዚህ እኛ እዚህ የምንሰራው የምግብ አይነት አብዱ ያው ታቃለህ የውጭ ዜጎች ቀራጺዎቻችን የውጭ ዜጎች ናቸውና ሪሊ አንድ የጣል ነው ምግብ የለም والله የተደፋ የባከነ አንድ ምግብ በመሰረቱ መባከን የለበትም እስራፍ ነው እስራፍ ደግሞ ከእስልምና በጣም የሚጣላ ተግባር ነውና على كل حال በዛ ደረጃ በጣም ያማረ ምግብ ነው ቺዛችንን እዚህ ጋር እንደዚህ በእንደዚህ መልኩ ሚገርም ማሻአላ ማሻአላ ስለዚህ ቺዝ ምንድነው እየፈቀፈቀን ላይ እናረግና እናዋህደዋለን ማለት ነው ይዋሃዳል ሚገርም ከዛ በደም ይወጣል ሚገርም በዚህ መልኩ ይወጣል ሚገርም ይሄን ነገር ኢንሻአላ እስቲ እኔ ምን በግል ለሰብ ደረጃ እስቲ እንደው ያዝ ያደረገን ፕሮግራሙን አዎ ያው መስራት ይተበቅብናል እንግዲህ ኢንሻአላህ ይተበቅብኛል እንደ ግለሰብ እና ሁላችሁም በተለይ ወጣቶች አዎ ወጣቶችን በጣም እንደው እዚህ መልኩ ይበቃናል እና በረታታለን والله ይሄንን የምግብ አይነት ይሄን ካረግን በኋላ የውጭ ምግብ ብቻ እንትን አይደለም ይሄን ካረግን በኋላ ما شاء الله ما شاء الله ين كارغن بوحالا يچي يتبسناتن اوكي يتبسناون اوكي يتبسناون زيغا نارغوالن ميغرم زيغا يقلقلال ميغرم ما شاء الله زيغا يقلقلال ما شاء الله زيغا يقلقلال ما شاء الله زيغا يقلقلال ما شاء الله ود يتكبراچو يا تي في افريكا يا ماد بروجرام تكتاتايوچاچن انغدي قويتاچون كنيا غا سلا درغاچو يا مسغنن አሁንም እስከመጨረሻው የምግብ ዝግጅት ሰዓት ድረስ እንድትከታተሉን ኮዲውን ጠይቃለን ያው አሁን ኦልሞስት ወደ መጨረሻው የቀረበ ነው እየደረሰ ነው አሁን የመቀላቀሉ ጊዜ ላይ ነው ያለነው እንቀላቀለዋለን ከዛ በኋላ እንግዲህ ያለውን ነገር ሼፍ አብዱ እያሳየን እንደው እድሜውን አላህ ያቆይልን ጊዜውን ሰውቶ ሪሊ ለኛ ብሎ አሁንኛ ማህበረሰብ ይጥቅማል ብሎ ይሄን ያሳየን ያለው እና ጀዛከላሁ ኸይር ታምና መሰግናለን እንግዲህ ያው ሁሉም በሚችለው ነው እኛ በሚችለው ለአፍሪካ ቲቪያችን ለአንድ አይናችን ይጥቅማል ያል ይጥቅማናል ኑልን ይሄን ስሩልን ስላሉን እንደው እንቻላለን ባንችልም እንቻላለን ብለን ገብተን ያው የምንችለውን ያሳየን ያለነው ማሻአላ አፍሪካ ቲቪ አገራችን ላይ የኛ ያልሆኑ ሰዎች ለኛ ብለው ለራሳቸው ለዲናቸው ብለው ያዘጋጁት ይካደሙን ነው እኛ ደግሞ በሚንችለው ማንኛውም ችሎታ ለአፍሪካ ቲቪ ይጥቀማል የተባለ ነገር እንደው ሁለት ደግሞ ሌላው አብዱ ማህበረሰባችን እንዲያቅ የሚያስፈልገው ይሄ የቲቪ ቻናል ምንድነው በሩ ክፍት ነው እና እንደው ልዩ ተሰጦ ያላችሁ ወንድሞች እንደዚህ አይነት ፕሮግራሞችን ማዘጋጀት ይችላልው እና ለማህበረሰብ መጥቀም ይችላልው ፈልጋለው ሚል አካል ካለ ኮንታክት ማድረግ ይችላል ለየትኛውም ሰዓት ማለት ነውና ክፍት ነው በዲኑም በኩል እንዲሁም ደግሞ ያው በመገብም አዘገጃጀት በሌላም የፕሮግራም እንትን መምጣት የሚችሉ የሚፈልጉ ሰዎች ካሉ ምንድነው በሩ ክፍት ነው በራችን ክፍት ነው ብለዋል ለዛም ነው እኛችን ፕሮግራም ልክ ነው ያዘጋጀን ያለነው ሌላው እህቶች ወይንም ተመልካቾቻችን ይጨመር ይቀነስ የሚሉ ነገር ካለ አስተያየቶቻችሁን ከመስጠት ወደ ኋላ እንዳትሉ ይሄ ፕሮግራም ቢዘጋጅ ይሄ የምግብ አይነት ብታዘጋጁልን ብላችሁ በትእዛዝ ማለት ነው ብትጠይቁንም እንዲሁ ለማዘጋጀት እንፈልጋለን እናንተን ለመካደም እንፈልጋለን ኢንሻአላህ ይሄን አስተያየታችሁን እንቀበላለን ማለት ነው
ود የተከበራችሁ የቲቪ አፍሪካ እንግዲህ እዚህ ላይ ትንሽ ጨውም ጨምረናል። ጨው አርገበታለሁ በመጨረሻ ትንሽ ካነሰብዬ። አሁን በመጨረሻ እንግዲህ መጥበሻችን ላይ እናረጋለን። መጥበሻችን ተዘጋጅቷል በዚህ መልኩ። ማሻአላ ውድ የተከበራችሁ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ በዚህ መልኩ የዛሬው የምግብ አይነት ተዘጋጅቷል። ያው አሁን ወደ መጥበሻው ላይ ሼፍ አብዱ አስቀምጦታል። እንግዲህ ያው የተወሰነ ሰዓት ይነካዋል ከሁለቱም ሳይድ ይመስለኛል አይገድ አይደል? አይ ባንድ ሳይድ ባንድ ሳይድ ብቻ ነው ባንድ ሳይድ ነው እናረጋው። አሁን መብሰል ያለበት እንቁላሉ ብቻ ነው። አሃ ሌላ ሁሉም ነገር በስሏል። አዎ በኋላ እንቁላሉ ስለተጨመረ ማለት ነው። እንቁላል ያው ብዙ ሰዓት አይፈልግም። ሰዓቱን ቀነስ እናረጋዋለን። ኦኬ በጣም አሪፍ በጣም አሪፍ። በዚህ መልኩ በጣም አረጋዋለን። አይኔማ ያስበ የነበረው ልክ ባለፈው እንደሰራ ነው። አዎ ይሄ የሚገለበጥ ነው ገልብጠን አይነት ነገር ማይገለበጥ ነው። ይሄ ማይገለበጥ ነው የሚገለበጠውን ሰርተናል። አዎ አዎ በጣም አሪፍ ማሻአላ። ስለዚህ ውድ የተከበራችሁ የቲቪ አፍሪካ የማዕድ ፕሮግራም ተከታታዮቻችን እንግዲህ በዚህ መልኩ የዛሬውን የማዕድ ዝግጅታችንን ወደ ማጠናቀቁ የተቃረብን ነው። እንግዲህ ከአላህ ጋር የተወሰነ ደቂቃ እሳት ላይ ካቆየነው በኋላ ሼፍ አብዱ እንዳለው እሳት ብዙ አይፈልግም፣ ምክንያቱም ፓስታም ሁሉ ነገር በስሏል። ዘ ኦንሊ የፈለግነው እንቁላሉን ወደ በኋላ ስለቀላቀለን እንቁላሏ ብቻ እንድትበስል የተወሰነች ሰዓት ላይ ነው ያስቀመጥነው። ከዚህ በኋላ ምግባችን ተቃርቧል ማለት ነው። ተቃርቧል፣ ደርሷል። በጣም ቀላል፣ በቀላሉ መስራት የሚቻል በትንሽ ነገር ባለው ነገር መስራት ይቻላል። እንዲሁ ሁሉ ጊዜ ሽጎ ሽንኩርቱን ምኑን ከቶ ሳይሆን በዚህ መልክ ይቻላል የሚለውን ለማሳየት ነው። ማሻአላ ማሻአላ ማሻአላ። እንግዲህ እንዲህ ቆም ብዬ ለማየት ሞክርና የሆነ የምንድን ነው የቁመት እንትን ይጋርደናል። እንግዲህ የቁመት ያው እንግዲህ ታውቃለህ ሸበላ ምናምን ከሚባሉት ውስጥ አይደለንም እኛ። እንግዲህ አላህ የሰጠን እድለኞች ወስደዋቸዋል። እንዲህ ነው እድለኞችና ማሻአላ ወስደዋቸዋል። ማሻአላ ማሻአላ። ስለዚህ ኦልሞስት እንትን ብሏል ማለት ነው ይመስላል። ውድ የተከበራችሁ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ የዛሬው ፕሮግራም እዚህ አካባቢ ያው ወደ ማጠናቀቂያው እየተቃረብን ደቂቃዎችን እየሳብን ደቂቃዎችን እየቆጠርን ነው። እንግዲህ ኢንሻአላህ ከተወሰነ ደቂቃ በኋላ እቺን እንደጨረስን ገልበጥ አድርገን ደግሞ እስቲ ምን ይመስላል በጣም ያማረ ከባለፈው ፕሮግራም ምን አስተያየት አየ? አንተስ ሞከርከው ወይ? አዎ ያ በጣም ሞከሩ ሰዎችስ አጋጥም ሆይ? ያ በጣም ጥሩ ጥያቄ ነው። ሪሊ መጀመሪያ ያው ሙከራው የሰራነውን እዚሁ ሆነን ቀምሰናል ከሌሎች ወንድሞቻችን ጋር ከሌሎች የውጭ ዜጋ ወንድሞቻችን ጋር ሪሊ ቀምሰን አጣጥመን ሁለት አንድ ደስ የሚለኝ አብዱ ይሄ ምን ሰራው ምግብ ሆድም ይዝ አይደለምና ይሄ የማቃጠል አለ አይደል? አሁን ሌሎች ምግቦችን ስትጠቀም የውጭ ምግቦችን እንደዛ አይነት ባህሪ አለ። ወደ ደረት አካባቢ የማቃጠል ሆድ ያለ መስማማት እና والله እስካሁን ከቀመስኩት እስካሁን ያው ወስደናል ረጅም ብዙ ምግቦችን አይተናል። እዚሁ ደግሞ ቀምሰን ተመግበን አይተናል። ምንም አይነት በየትኛውም ሰዓት ማለት ነው ለሊትም ተመግበ እንደው ሪከመንድ ባናረግም እንደው በቀረጻ ምክንያት በተወሰነ መልኩ እንደው አሳቻ ሰዓት ራሱ እንትን አድርገን ይወሰድናቸው ምግቦች አሉ ከመሸ ማለት ነው። ግን ምንም ሳይጎረብጡ ሆድህንም ምንም እንትን ሳያደርጉ በቃ አዎ በነገራችን ከጤና አኳያ ጤናማ ምግብ ነው ያዘጋጀነው ለዛው ምንድነው ከነሱ ነው ያገኘሁት። ምንድነው እኔ ብዙ ጊዜ እነሱ ይሄ በጣም ስፓይሲ ነገር እንትና አይወዱምና እኛ የሆነ ስፓይሲ ስንሰራ በተለይ እነዚህ ሙክርጆቹ ቀምሶት ነበርና ያመናል ብለን ፈርተናል ብለው ነበር። ግን
ما شاء الله لما ما تشوم بتعم طرونا قرنو زنجبل توم نتشون كورت منامن بتعم تينانو أهون مقباتشن درسوال وده ما وطاتو للنهيدنو ما شاء الله مقباتشن درسوال بزي ملك درسوال بزي ملك ما شاء الله بزي ملك قصب لن نا بتلي تلانت مدن يا بالفون بروجرام سنسرا عندنا وندم ماشين زي كارت على يالو انتو نو تشونايتو هي مدن فلفل كاريو تشون بزاتو نايتو بتام انت بلونه بس بلتو نبر انا اي قد لما تفرا يالن ياو تمجبوا ما شاء الله بتام طفتوت دس بلوتنا يا وسدوا مجبون انا منم عينت نجر دلال قاتمو ولو بس بلوتنا عند التمجبة ياو تنون تيجي أنا وتررتنا نانتم ياو هن المجب ستازجاجو ريلي بنانتم بقول استايتاتشو كذي يتشالة بزيه ملكو استايتو تشاتشون أو يك يستاتشون الله شوت نجرجن يتأيكني على نودك مونيا عبدو إندو عندن ده بتزازم مالتنا قدمن دالكوت بتزازم هن مجب بتزجاجو إند زينت نجر بتمكر وعينت نجر بلاو استعيت بيساتون even سنسرة دك موزيكا هي بستوال هي هي أنسوال منام عينت نجر بلاو استعيت أشون بيورا ورولن really لميك أتلاو زجيج توتشاتن تكامي جباتي هنا لوم مالتنا تككل انگری ودی آفریقا مارد پروگرام تکاتا تایو چیزاری پاستا به سگان نابنچ شنکورت بانکولالی تاجبه و چیز تاجبه به زیمال کسای گلبت داونیچ آرزه ماشاءالله و دیاو یه متم جبوت مجبور از جایش تنال لذاری نبرن کوی تاهنی مثل نبر بني بکول و السلام علیکم و رحمت الله و برکاته و علیکم السلام و رحمت الله و برکاته ودی تکبراتو تی وی آفریقا የማድ ፕሮግራም ተከታታዮቻችን እንግዲህ ለዛሬ የናንተን ይመጥናል ያዝናናል ብለን ያቀረብነውን የምግብ ዝግጅት በዚህ መልኩ አጠናቀናል በሌላ የምግብ አይነት ተመሳሳይ ማድ ጋር እንጠብቃችኋለን ቆይታችሁን ከኛ ጋር ስላደረጋችሁና መሰግናለን እዚሁ ጋር እናበቃለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ